Nanti sambil merafami sutra rata. Zugiu mencenin akrabu yang memu bersuani. Kebetulan Yesus Kristus yang miaznu bersuan nacau meznanatan yang agenya lunaila. Kebetulan Yesus Kristus. Tenis tak arani yang mimi masal kali masal kita Yesus Kristus yang minat garap. Negeri ini miaznu sewaj meznanatan agin tawar lazan meznanat adalah. Gen meznanatan yang agenya lu yalle nagaran. Tenis tak arani yang mimi masal sen malakat kalam lah. دستنیوچ منابات یالله چو اتبارکو لیلوچ ناتچو بسوان تبلونو میبالو بازیل که جنرالو پینه میبالو ای اتکالای من نام نبت مالتنم گن گیتا یسوس کریستوس بازی بهتر آراسو کتله مجمع ریح کبابی من بلوی لاتچو یم میازو بسوان ناتچو نرسو مثل ناتن یعنی آلودا کبرل یسوسیم مچس بازیالم لای بتام ببزو میله میکوتارو منالباتم برگتا مینتم ببیله میکوتارو سوچ یاز نام بتعم بزوسه ويازنال بزيالم لي ولا كنا من دم الناقم جن كزيوست كزيولو سوست من هالسونو جيت على يسوع كرستوس كمين ناقروا عصابكار هذن ويونو عند زينة عزن ميازنو من هالسونو كزاوست بلن بن الملكات من هالبات بتعم بتعم بتكيت سوني علو كبر لي يسوع كرستوسو مكنياتهم يسوع كرستوس يمين ناقروا هذن من هينة هذنو سوتش بهات عطوست بتلاقي موسرائيل ويان بزاوك تنبروت من عينة زمن نبرة إجابة هير إما إن قربت زمن لبزو أمتات لبزو متو أمتات إما إن قربت عقل جايوش نبيات يالتنا سوبت إجابة هير دمسون ياتفا بيت زمن نبرة إسرائيل نم دموس إن ملكة بكفة تنيا ودك توست نبرة لوت برو ما بيان كهني جزات توست نالوت من فساي نجراش جولو إن ددرو عدلهم ودكون يالو سلازي بزا زمن إن نسبك تسبك الكبر لي يسوع كرستوس سلازي يسوع كرستوس يمين نقرو عينت هذا من عينت هذا النب سوتش كذي ودكات يتنسى كمن فساوي ودكات يتنسى كهاتيات يتنسى يم يعزمون هذا النب النسو سوتش مثنى عتن يعجن يالويلا كبرنا يسوع يا علم هذا ما سن ملكات نصحك دوسلا تياكورن توسلين دميلا موتن يا متعليلا منم ترفيلون ترفو شراش موتن يا متع سو بموت بيعزم زنبلو بيعزم جابير للبت جابير فقاد يالون هازن كونا چراش ليلا موت يامتا سلازي يسوس كرستوس ايه هازن يميل ليو بمنو نو سووچ يميازنو بات مكنيات مندن نو بمن مكنيات نو سووچ يميازنو ولتنيا دمو يميامتا وطيت مندن نو سووچ ازنو ودمن يهدالو ودموت نو مهدوت ودنسا نو مهدوت ودمدان نو مهدوت سلازي هازنو بزو عينت هازن بنورم يسوس كرستوس يمينا غرلت هازن من عينت هازن نو نسان يميامتا مدانن يميامتا هازنو كبر لي يسوع كريستوس مصحف قدوس يناجر مكتوب 3 لي من بلو يناجر مكتوب 3 مراف مكتوب مراف 3 قطر 4 لي لهولم غيزي الله بلا لما القسم طالب لي مكتوب مراف 3 قطر 4 لي نبغيات غيزي لهو مصحف غيزي لهو مخازن غيزي لهو موبايل ادما غيزي لهو كبر لي يسوع كرستوس يقول لما القس جزي الله ولا لما دستم دعنا دموع جزي الله ولا واي واي لما لت جزي الله لما سفنم جزي الله ولا كبر لي يسوع كرستوس يقول يا جزي قدينهم جي هذا نيان دان دوسو قاري متعب ليونا تو من دنا ويا جزي قدينه يان دان دوسو هذا بتعم لرجم جزينه يان دان دوسو هذا بتعم لاتشر جزينه جين هذا يمن قدينه ويا جزي قدينه هذا النا من لكسو كبر لي يسوع كرستوس يقول سلازي بقدوسان ميوت سن ملكت بأونت جابيرن يفر ويمين ورسوج براساتشو بميمة أهاتيات بكتمايتو بميمة أهاتيات ببيتا كريستيان بميمة أهاتيات براساتشو من فساوي ودكات إيايو من يونالو يازنالو تككلن يا سوج كونو كبر لي يسوع كرستوس يقول مكنياتهم يالا تككلن يا هزن تككلن يا نساء ميبال نغريل كبر لي يسوع كرستوس يقول ولتيا كورنتوس مراف سبات لي ከቁጥር 8 ጀምሮ ያለውን ሐሳብ ከቁጥር 8 ጀምሮ እስከ 10 ድረስ ያለው በታልብዳቤ አብይኩም ድንኩኳ ተታይሰር መሰይ አይታስም በታልብዳቤ ጃ ምሉዩ ትራይ ንኾነ እንተኾነኳ ከምዝ ወሃይትኩም እሬ ለኹም ካባና ገለ ጉዳት ምልፈት ንኹስ ከቃድ አምላክ ንዝበይኹም ንስሐ ንስሐ ስለዝበይኹም እንበር حجي سلازبيكم ايكم كون تحقزن مالت قوهي خنفقات عم لقصي نمدحان خون زيت التعسل المسحي يمتن قوهي عالمنا موت يزن
ክብር ለኢየሱስ ክርስቶስ ይሁን። በመልእክቴ ባሳዘናችሁ በዚህ አልጸጸትም። በጸጸት እንኳን መልእክቴ ያሳዘናችሁ ለጥቂት ጊዜ እንደሆነ ተረድቻለሁ። አሁን ግን ደስ ብሎኛል። ደስታዬም ስላዘናችሁ ሳይሆን ሀዘናችሁ ንሳ ለመግባት ስላበቃችሁ ነው። ምክንያቱም ሀዘናችሁ እንደ እግዚአብሔር ፈቃድ እንጂ ከኛ የተነሳ ምንም አልተጎዳችሁም። እንደ እግዚአብሔር ፈቃድ የሆነ ሀዘን ወደ ድነት ለሚያደርስ ንሳ ያበቃል፣ ጸጸትም የለበትም። ዓለማዊ ሀዘን ግን ለሞት ያበቃል ይላል። ክብር ለኢየሱስ ክርስቶስ ይሁን። ሐዋርያ ጳውሎስ ልክ ሲጀምር በመልእክቴ ባሳዝናችሁ እንኳን እያለ ይናገራል። ሐዋርያ ጳውሎስ የጻፈላቸው ደብዳቤ በጣም ከባድ ደብዳቤ ነው የጻፈላቸው ለቆሮንቶስ ሰዎች። በጣም የሚገስጽበት በጣም የቆሮንቶስ ቤተክርስቲያን ሰዎች በጣም በትዕቢት ውስጥ የነበሩ ስለሆኑ በውስጣቸው በመካከላቸው በጣም የርኩሰት አሰራር በጣም በስቶ ዝሙት የሚባለው ነገር እጅግ በጣም በመካከላቸው ቀላል ኃጢአት ሆኖ ግን እነሱ ልባቸው ተነፍቶ በትዕቢት የሚመላለሱ ሰዎች ናቸው። ስለዚህ ሐዋርያ ጳውሎስ ምን አድርጎላቸዋል? ብዙ ነገር ይሄንን በተመለከተ ብዙ ጠንከር ያለ መልእክት ጽፎላቸዋል። ክብር ለኢየሱስ ክርስቶስ ይሁን። ምዕራፍ 6 ላይም ስንመለከት እነዚህ ሰዎች ከዓለማውያን ጋር ተደባልቀው የሚኖሩ ሰዎች ናቸው። ስለዚህ ከዓለማውያን ጋር ያለው አስተሳሰብ ቸርች ውስጥም መጥቶ ኃጢአት በጣም የጠለለባቸው ሰዎች ናቸው። ስለዚህ ሐዋርያ ጳውሎስ ምን ማድረግ ጀመረ? በጣም ጠንከር ያለ ደብዳቤ መልእክት መጻፍ ጀመረ። ክብር ለኢየሱስ ክርስቶስ ይሁን። አንድ ቁጥር አይደለም መልእክቱ እንዳለ ጠንከር አድርጎ ሐዋርያ ጳውሎስ ጻፈ። እነሱ ሊያዝኑበት የሚችሉበት መልእክት ማለት ነው። ብዙ ስንመለከት የሚያምን ከማያምን ጋር ምን ኅብረት አለው ይላቸዋል። ቤተ መቅደስ ከጣዖት ጋር፣ ክርስቶስ ከቤልዜቡል ጋር ምን ኅብረት አለው? እናንተ ተቃ ተለዩ እያለ ይናገራል። ምዕራፍ 6 ላይ ስንመለከት ቁጥር 17 ላይ ደግሞ እግዚአብሔር የገባላቸው የተስፋ ቃል ደስ የሚል የተስፋ ቃል አለ ይላቸዋል። ቁጥር 17 ላይ ታነብልኝ። ምዕራፍ 6 ላይ እዛው አካይ ስለዚህ ከማከለው ሙጭን ተፈለይ ረሆስ ሳይት ታንኪዩ አናን ከአበለኩም ይበል እግዚአብሔር። ክብር ለኢየሱስ ክርስቶስ። ስለዚህ ከመካከላቸው ውጡ፣ ለእኔም የተለያችሁ ሁኑ ይላል ጌታ። ርኩስ የሆነውን አትንኩ፣ እኔም እቀበላችኋለሁ፣ እኔ አባት ሆናችኋለሁ፣ እናንተ ወንዶችና ሴቶች ልጆቼ ትሆናላችሁ ይላል ሁሉን የሚችል እግዚአብሔር እያለ ይናገራል። ምዕራፍ 7 ላይ ስንመለከት ይሄንን የሚመስል የተስፋ ቃል ካለን፣ እግዚአብሔር ከኛ ጋር ሊሆን ቃል ከገባልን፣ አባት ሊሆን ቃል ከገባልን፣ ልጆቹ ሊያደርገን ቃል ከገባልን ምን እናድርግ ይላል ሐዋርያ ጳውሎስ እዚህ ጋር። ይሄንን የመሰለ የተስፋ ቃል ካለ እንግዲህ ወዳጆቾ፣ ይህን የመሰለ የተስፋ ቃል ስላለ ስጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ፣ እግዚአብሔርን በመፍራት ቅድስናችንን ፍጹም እናድርግ እያለ ሐዋርያ ጳውሎስ እንደገና አጠንክሮ ይናገራል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር የተስፋ ቃል ሰጥቶናል። እግዚአብሔር ልጆቹ አድርጎናል። እግዚአብሔር አባት ሆኖናል። እንደዚህ ሆኖ እኛ ዝም ብለን አሚን ብለን ብቻ መመላለስ የለብንም። ነፍስንም ስጋንም ከሚያረክስ ነገር ምን ማድረግ አለብን ይላል። በቃ ራሳችንን ልንጠብቅ ይገባል፣ በቅድስና ልንመላለስ ይገባል ይላል። ክብር ለኢየሱስ ክርስቶስ ይሁን። ዝም ብሎ ትምህርት መንፈሱ ላይ የከበደ ትምህርት ብቻ አይደለም ሐዋርያ ጳውሎስ የሚያስተምራቸው። ህይወታቸው ሲታይ በቤተ ክርስቲያን ውስጥ እንደዚህ አይነት ህይወት ነው ያለው። ስጋ ለዝሙት ነው፣ ዝሙትም ደግሞ በቃ ለስጋ ነው፣ እንደዚህ ነው፣ ሆድ ለመብል ነው፣ ምግብም ደግሞ ለሆድ ነው። እንደዚህ አይነት አመለካከት ቤተ ክርስቲያን ውስጥ ገብቶ ነበር። ስለዚህ ሐዋርያ ጳውሎስ ጠንከር ያለ መልእክት ይነግራቸዋል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ለቤተ ክርስቲያን ነው የተጻፈው። በዚህ ዘመንም በቤተ ክርስቲያን ውስጥ ኃጢአት የቀለለብን ሰዎች ካለ የተስፋ ቃል ምንም እንኳን የተስፋ ቃል ቢኖረን ሰዎች በቅድስና ካልተመላለሱ ይሄ የተስፋ ቃል ዝም ብሎ ቃል ይሆናል ማለት ነው። እነሱ ላይ ይሄ የተስፋው ቃል አይፈጸምም ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ሐዋርያ ጳውሎስ በጣም ይህንን የመሳሰለ ከባድ መልእክት ካስተላለፈ በኋላ ምን ብሎ አለ ይላል። ራሱም አዘነ፣ በቃ ፈራ። ይሄ ከባድ መልእክት እንደጻፈላቸው ስላወቀ ለቆሮንቶስ ቤተክርስቲያን ሰዎች ምን አይነት ስሜት ይሰማቸዋል ብሎ ሐዋርያ ጳውሎስ ይፈራል። በቃ ከዚህ የተነሳ ሐዋርያ ጳውሎስ ስላሰበ ብዙ ጊዜ ይጨነቅ ነበረ። እዚህ ጋር ልክ እንደምናየው በቃ መጨረሻ ላይ ነው ከቲቶ መልእክት ሰማ። ቲቶ ከመጣ በኋላ ያለውን ነገር ስለ መልእክቱ ህዝቡ ጋር ደርሶ ምን አይነት ውጤት እንዳመጣ ያ ደብዳቤ ሲነግረው በጣም ደስ አለው። ክብር ለኢየሱስ ይሁን። ስለዚህ በቲቶ መምጣት ተጽናናን አለ።
ክብር ለኢየሱስ ክርስቶስ ይሁን። ሰዎቹ ጋር ለካ ይሄ መልእክት መጥቶ አዎ ሰዎቹ በርግጥም አዝነው ነበር ለጥቂት ጊዜ። እኔ ስላዘናችሁ አይደለም ደስ ያለኛል። ሀዘን ደስ አያሰኝም። ሀዘን ማንንም ሰው አይፈልገውም። ክብር ለኢየሱስ ክርስቶስ ይሁን። ሀዘን ኃጢአት ስላለ ነው ሀዘን ያለው። ለዚህ ነው ትክክለኛውም ሀዘን ቢሆን ኃጢአት ከመኖሩ የተነሳ ውድቀት ከመኖሩ የተነሳ ነው እንጂ ሀዘን በራሱ ጥሩ ነገር ሰዎች የሚፈልጉት ነገር አይደለም። ክብር ለኢየሱስ ክርስቶስ ይሁን። ችግር የሚሆነው ሀዘን ሰዎች በኃጢአት እየተመላለሱ በውድቀት እየተመላለሱ ለዛ ነገር ግን ካላዘኑ እነዛ ሰዎች ከባድ መንፈሳዊ ችግር ውስጥ ነው ያሉት። ስለዚህ ስላዘናችሁ ሳይሆን ደስ ያለ ይሄ መልእክት ያዘናችሁበት መልእክት ወደ ንስሐ ስለመራችሁ ለንስሐ ስላበቃችሁ ደስ ብሎኛል አለ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ከበድ ከበድ ያለ መልእክት ሰዎች ጋር መጥቶ ሰዎች ዝም ብለው ቢያኮርፉ ሰዎች ዝም ብለው ሌላ ነገር ውስጥ ቢገቡ በእርግጥ ካላዘኑ በመልእክቱ በእውነት መልእክቱ ውስጣቸው ገብቶ ካልነካቸው ሰዎች ንስሐ አይገቡም። ስለዚህ ሰዎች ዝም ብለው ከባድ መልእክትም ቢሆን ወይ አሚን ብለው ይሄዳሉ ወይ አገልጋዩ ላይ አኩርፈው ሊሄዱ ይችላሉ። ንስሐ ግን ሳይገቡ ይቀራሉ። ስለዚህ ድነት አይመጣም። መጨረሻ ላይ ለድነት የሚሆን ነገር ምንም ነገር አይመጣም። ክብር ለኢየሱስ ክርስቶስ ይሁን። ሐዋርያው ጳውሎስ ከንቱ እንዳይሆን መልእክቱ በጣም አዝኖ ነበረ። ክብር ለኢየሱስ ይሁን። ስለዚህ አሁን ግን ምን አደረገ ይሄ ሀዘን አለ? ወደ ንስሐ አመጣችኋል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ሀዘን በቤተ ክርስቲያንም በቅዱሳንም መካከል የምን ጉዳይ ነው? የጊዜ ጉዳይ ነው። ህይወቱ መንፈሳዊ ህይወቱ ሰው እየደከመ ጸሎቱ እየደከመ አምልኮ እየደከመ ሰው ህብረት ማድረግ እየደከመ በተለያየ መንፈሳዊ ውድቀት ውስጥ እየገባ ሰው ምንም አዲስ ነገር እንዳልተፈጠረው ነው ዝም ብሎ የሚመላለስ ከሆነ ያ ሰውዬ መንፈሳዊ ችግር ውስጥ ነው ያለው ማለት ነው። ያ ሰውዬ በቃ በሚመጣው ነገር አላዘነም። የእግዚአብሔር ቃል ልቡን እየነካው አይደለም። ስለዚህ ለሚመጣው ውድቀትና ኃጢአት ሀዘን ውስጥ አይደለም ያ ሰው ያለው። ስለዚህ እንደዚህ አይነት ሰዎች ወደ ድነት አይመጡም ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ሀዘን ሰዎች ኃጢአት ሰርተው ማዘን ምንድን ነው? መንፈሳዊ በቃ መንፈሳዊ ደረጃ ነው። ሰዎች የሚመለሱበት ነው። ለዚህ ነው ኢየሱስ በቃ የሚያዝኑ ሰዎች ብፁዓን ናቸው፣ የተባረኩ እነሱ ናቸው። ለምን ቢባል መጽናናትን ያገኛሉ። እግዚአብሔር ህዝቡን ሲጎበኝ መጽናናትን የሚያገኙ በኃጢአታቸው የሚያዝኑ በኃጢአታቸው የሚጸጸቱ ንስሐ የሚገቡ የሚመለሱ ሰዎች ናቸው አለ። ክብር ለኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 11 ላይ ኢየሱስ ክርስቶስ አንድ ጊዜ ይሄንን ትውልድ በምን መስለዋለሁ አለ። ማቴዎስ ወንጌል ምዕራፍ 11 ቁጥር 17 ጀምሮ ከ16 ጀምሮ ኣብ ዕዳጋ ተቐሚጦም ንዕርኾም ዝፅውዑ ቆልዑ እዩ ዝመስል እሞ ዝብልዎም እምብልታ ነፋሕናልኩምን ነፋሕናልኩም ኣይሰዓሰዓኩምን ኣልቀስናልኩም ኣይበኸይኹምን ዮሃንስ እንተመፀ ኣይበልዕ ኣይሰቲ ጋኔን ኣለዎ ይብሉ። ወዲ ሰብ መፀ ይበልዕ ይሰቲ እንሆ በላዕን ሰታይ ወይንን ዓርኪ ተገቡትን ሓጣእንን ይብሉ። ጥበብ ብደቃ ፀደቐት። ክብር ለኢየሱስ ክርስቶስ ይሁን። ይህንን ትውልድ በምን ልመስለው? በገበያ ተቀምጠው ጓደኞቻቸውን እንዲህ እያሉ የሚጣሩ ልጆችን ይመስላሉ። ዋሽንት ነፋንላችሁ አልጨፈራችሁም፣ ሙሾም አወረድንላችሁ አላለቀስንላችሁም። ዮሐንስ ከመብልና ከመጠጥ ተቆጥቦ በመምጣቱ ጋኔን አለበት ይሉታል። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም በልቶ የማይጠግብ ጠጪ እንዲሁም የቀረጥ ሰብሳቢዎችና የኃጢአተኞች ወዳጅ አሉት። ጥበብ ግን በልጆቿ ጸደቀች ይላል። ክብር ለኢየሱስ ክርስቶስ ይሁን። አዲሱን ትርጉም ነው ማነብላችሁ፣ ምናልባት ትንሽ ለየት ካለ። ኢየሱስ ክርስቶስ እዚህ ጋር መጥቶ ምን ይላል? ዮሐንስን ሲያደንቀው ነበረ። ከዚህ በላይ ስንመለከት በአንዴ ግን መልእክቱን ቀየር አደረገና ይሄንን ትውልድ በምን እመስለዋለሁ ብሎ አለ። እግዚአብሔር ሕዝቡን ጎበኘና ከብዙ መቶ ዓመት በኋላ ጎብኝቶ መጥምቁ ዮሐንስን ሲልክላቸው ሰዎቹ የመጥምቁ ዮሐንስን በቃ መልእክት ሰምተው ሰዎቹ ንስሐ መግባት ሲገባቸው ማዘን ሲገባቸው ምንም ነገር አላደረጉ። ትንሽ ቆየት ብሎ ደግሞ ጌታችን ኢየሱስ ክርስቶስ ደግሞ መጥቶ እንደገና ስብከት ሲሰብክ ንስሐ ግቡ ተመለሱ ሲል አሁንም ሰዎቹ ምክንያት ነው የሚያወጡት። ዮሐንስም ሲመጣ ምክንያት አላቸው የማይቀበሉበት፣ ኢየሱስም ሲመጣ ሌላ ምክንያት አላቸው መልእክቱን ከመስማት ከመቀበል ይልቅ ሌላ የምክንያት ትውልድ ሆኗል። በቃ በምን ልመስለው ይህንን ትውልድ?
በቃ ምን አድርጌ ለመስለው ብለዋል ይላል። ክብር ለኢየሱስ ክርስቶስ ይሁን። ምክንያቱም መልእክት የሚቀበል ህዝብ አይደለም፣ መልእክቱን የሚሰማ ሳይሆን ምክንያት የሚፈልግ ህዝብ ነው። ዮሐንስ እዚህ ጋር ልክ እንዳየነው የሚመስለው ምን የሚያደርግ ነው? ሙሾን የሚያወርድ ሰው ነው ይላል። በቃ ሙሾን እንደሚያወርድ ነው። በመካከላቸው ሲመጣ ዮሐንስ በምድረ በዳ ነበር ያደገው። የሚለብሰው በቃ የግመል ጠጉር ነው የሚታጠቀው፣ ገመድ ነገር ነው፣ ጠፍር ነው የሚታጠቀው ይላል። የሚበላው የበረሃ በቃ አንበጣና ማር ነበር ይላል መጽሐፍ ቅዱስ ሲናገር። በጣም ሶሼብል ሰው አይደለም፣ ከእነሱ ጋር ብዙ አይገናኝም። ስለዚህ መጥቶ ንስሐ ግቡ እያለ መስበክ ጀመረ። ክብር ለኢየሱስ ክርስቶስ ይሁን። መልእክቱ የእሱም በጣም ጠንከር ያለ ነው። ንስሐ ግቡ፣ እምቢ ካላችሁ ግን ምሳር በዛፍ ስር ተቀምጧል፣ እንደዚህ እያለ ይነግራቸዋል። ክብር ለኢየሱስ ይሁን። በኋላ ኢየሱስም እንደሚመጣ አድርጎ ሲነግራቸው ሰዎቹ ንስሐ እንደመግባት ሰዎቹ እንደመመለስ ምክንያት ያቀርባሉ። ኖ ይሄ ሰውዬ ሳይበላ ሳይጠጣ ከነሱ ጋር ሶሼብል አይደለም፣ አይገባም፣ አይወጣም፣ ከነሱ ጋር አይታይም። ስለዚህ ያዩትና ምን አሉ? ኖ ይሄ ሰውዬ ጋኔን አለበት ብለዋሉ ይላል። ክብር ለኢየሱስ ክርስቶስ ይሁን። ምክንያት አላቸው፣ የማይሰሙበት የማይቀበሉበት የራሳቸው የሆነ ምክንያት አላቸው። በቃ ጋኔን አለበት ይሄ ሰውዬ ብለዋሉ ይላል። ስለዚህ ያልሰሙ መጽሐፍ ቅዱስ ሲናገር ምን ይላል? መጥምቁ ዮሐንስን ልኮ እግዚአብሔርን አልተቀበሉም ይላል። በቃ አልተቀበሉም እግዚአብሔርን፣ ሌሎቹ እግዚአብሔርን አጸደቁ ይላል። የመጥምቁ ዮሐንስን መልእክት የሰሙ ሰዎች፣ እነዚህ ሰዎች ግን ምን አደረጉ? የእግዚአብሔርን ምክር ከራሳቸው ላይ ጣሉ ይላል። ክብር ለኢየሱስ ይሁን። ምክንያት እኮ አላቸው። በዚህ ዘመንም በጣም ብዙ በቸርቾች ውስጥ የበዛው እንደዚህ አይነት ነገር ነው። ሰዎች ምክንያት አላቸው። ቸርች ላይመጡ ከቤተ ክርስቲያን ሊቀሩ ብቻቸውን ሊኖሩ ሲሉ ምክንያት አላቸው። የራሳቸው ወይ አገልጋዮች ናቸው ምክንያቶቻቸው፣ ወይ በቸርች ውስጥ ፍቅር የለም ይባላል፣ ወይ የሆነ ነገር ይባላል። ምክንያት ነው። እግዚአብሔር ጋር ሲመጣ ሲፈተሽ እንደዚህ አይነት ምክንያት ባዶ ነው። እግዚአብሔር አገልጋዩን ይጠይቀው፣ እግዚአብሔር ደግሞ ህዝቡን ይጠይቃል። ክብር ለኢየሱስ ክርስቶስ ይሁን። በምን እመስለዋለሁ ይህንን ትውልድ አለ። ሁል ጊዜ ምክንያት አለው። ጌታ ኢየሱስ ክርስቶስን ደግሞ ስንመለከት ምን አይነት አመጣጥ ነው የመጣው? በመካከላቸው ነው ያደገው። ኢየሱስ ክርስቶስ አብሯቸው ይበላል፣ አብሯቸው ይጠጣል። ወንድሞቹን ያውቃሉ፣ እህቶቹን ያውቃሉ፣ በእኛ ዘንድ ነው የሚኖሩት ይላሉ። ኢየሱስ ክርስቶስ እንደውም ከቀራጮች ከኃጢአተኞች ጋር ቤታቸው እየገባ ይበላል። እንደውም በቃ ምን ብለው ይጠይቁ ነበረ? ከቀራጮችና ከኃጢአተኞች ጋር ሊበላ ገባ፣ ከእነሱ ጋር በላ ብለው ይከሱት ነበር ይላል። ስለዚህ ኢየሱስ ክርስቶስ በጣም ሶሼብል ነው። አብሯቸው ይበላል፣ እነሱ የሚበሉትን ይበላል፣ እነሱ የሚጠጡትን ይጠጣል። አንዳንድ ጊዜ መጽሐፍ ቅዱስ ሲናገር ፈሪሳውያን ቤቱ ይጋብዙታል ይላል። በዚህ በኩል ይቃወሙታል፣ በዚህ በኩል ቤቱ ይጋብዙታል፣ አብሯቸው ግን ቤት ገብቶ ይበላ ነበር ይላል። ክብር ለኢየሱስ ክርስቶስ ይሁን። በዚህን ጊዜም ያንን ሁሉ የኢየሱስን መልእክት ሰምተው ምን ብለዋሉ ይላል? እንደገና ሌላ ምክንያት አመጡ። ምን የሚል መልእክት? ኖ የቀራጮችና የኃጢአተኞች ወዳጅ ነው፣ ከእነርሱ ጋር ይገባል፣ ይበላል፣ ይጠጣል፣ ወይን ጠጅ የሚጠጣ ነው፣ በቃ እንደዚህ አይነት ሰው ነው ብለው እንደገና ምክንያት አሁንም ምክንያት ማቅረብ ጀመሩ ይላል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ይሄ ህዝብ በምን እመስለዋለሁ አለ ጌታ ኢየሱስ ክርስቶስ። ተመልከቱ፣ ሰው ሙሾ የሚባለው ነገር ይሄ ልክ ዋይ ዋይ እያሉ አገር ቤት የሚያለቅሱ አስለቃሾች አገር ቤት አሉ፣ እኔ አውቃለሁ። ሲያስለቅሱ አይቻለሁ፣ በገንዘብ ተከፍሏቸው የሚያስለቅሱ በቃ ዘፈን ነው የሚያወጡት ሙሾ። ስለዚህ የሚቀበላቸው ሰው ሁሉ ዋይ ዋይ ይላል። ስለዚህ ምን ብሏል ይላል? በቃ መጥምቁ ዮሐንስ እንደዛ አይነት የሚመሰል ሰው ነው፣ መጣና ሙሾ አወረደ ይላል። ስለዚህ የሚሰማው ሰው ሁሉ ዋይ ዋይ ብሎ መቀበል ነበረበት። አሁን እንደ መቀበል ፈንታ ምን ብሎ አለ ይላል? ኖ ጋኔን አለበት። እንደገና ደግሞ ጌታ ኢየሱስ ክርስቶስ መጥቶ እምቢልታን እንደሚጫወት ዋሽንትን እንደሚጫወት ሰው ነበረ። ሰው ልክ ደግሞ እንደዛ ሲደረግ ዋሽንት አንድ ሰው ሲነፋ ሰው መደነስ መጨፈር ነበረበት ተነስቶ። እንደገና እንደ መጨፈር እንደ መደነስ ተቀምጦ ኖ ይሄ የቀራጮችና የኃጢአተኞች ወዳጅ ነው ማለት ጀመረ። ባህላቸው ነው እስራኤላውያን። ስለዚህ በባህላቸውም የሚደረገውን ነገር አላደረጉም። በምን ልመስለው ይህንን ትውልድ አለ። የሚያሳዝን ነገር ሲመጣ አያዝንም፣ የሚያስደስት ነገር ሲመጣ ምንም አይደሰቱም። ስለዚህ ሁሌ የሚያቀርቡት ምንድን ነው ማለት ነው? ምክንያት ነው የሚያቀርቡት። ስለዚህ በምን ልመስለው ይህንን ትውልድ አለ። ክብር ለኢየሱስ ክርስቶስ። በምክንያት ከመኖር ምክንያት ከመስጠት እግዚአብሔር ያውጣል። ክብር ለኢየሱስ ክርስቶስ። ቤተ ክርስቲያን ውስጥ ፍቅር ቢጠፋ፣ አገልጋዮች መካከል ፍቅር ቢጠፋ፣ ችግር ቢመጣ እግዚአብሔር እያንዳንዳችን ምንቀር ይህንን ምክንያት አይተን በቃ ለመንፈሳዊ ውድቀታችን ምክንያት ምንሰጥ ከሆነ እግዚአብሔር ይህንን ምክንያት አይቀበልም።
ክብር ለኢየሱስ ክርስቶስ ይሁን። ይሄ ትውልድ ምን አይነት ትውልድ ነበር? ምክንያት የሚያቀርብ ትውልድ ነበር። ስለዚህ ሰው ለራሱ ክብር ለኢየሱስ ክርስቶስ ይሁን ለራሱ ንስሐ ሊገባ ለራሱ ሊያዝን ይገባው ነበር። በቃ ሙሾ ሲወርድ ዋይ ዋይ ማለት ነበረበት ሰው። ለምን? በቃ ያዘን ጊዜ ነው። ወይ ቀብር ነው ወይ ሰው ሞቷል ወይ ደግሞ ከባድ ሀዘን ተፈጥሯል። ስለዚህ ሰው በሀዘን ጊዜ ማዘን ነው ያለበት። ደስታ ደግሞ ሲመጣ ሰው መደሰት ነው ያለበት። ደስታ ያለ ሰው ዋይ ዋይ አይልም፣ ባሉም አይፈቅድም። ሰው በቃ እንዳበደር ያንን ሰው የሚቆጥረው። እነኚህ ትውልድ ግን በቃ ምን የሚያደርጉ ናቸው? ምክንያት ሁለቱም ጊዜ የሚያቀርቡ ናቸው። ስለዚህ ለነዚህ ትውልድ ለእንደዚህ አይነት ትውልድ ምን አይነት መድኃኒት ይመጣል? የጸጋ ጸጋን የሚሰብክም በቃ እንዲሁ ድናችኋል የሚል ኢየሱስም ሲመጣ ንስሐ ግቡ ካለበለዚያ ደግሞ በቃ ምሳር በዛፍ ስር ተቆርጧል የሚልም ሲመጣ አንድ ነው ህዝቡ። ስለዚህ ከምክንያት ልንወጣ ይገባል። ክብር ለኢየሱስ ክርስቶስ። ምክንያቱም መጽሐፍ ቅዱስ ሲናገር በፍርድ ወንበር ፊት ስንቀርብ እኛ ሙልነ ለራሱ ነው በቃ የሚቀርበው። ጌታ ሙልነን ይጠይቃል። ህዝብን አሰናክዬ ከሆነ ደግሞ እንደገና እኔን ይጠይቃል። የተሰናከለ ሰው እንኳን ቢኖር የተሰናከለውን ሰው እግዚአብሔር አቁሞ ይጠይቃል። ሙልነ ስላሰናከለ ወድቃል፣ በቃ ስላሰናከለ ነው እንጂ አንተ ጥሩ ሰው ነው ተብሎ ወደዛኛው አይሄድም። ክብር ለኢየሱስ ክርስቶስ። እያንዳንዱ ሰው ምን ማድረግ አለበት? ለራሱ ለመንፈሳዊ ህይወቱ ለራሱ ማሰብ መቻል አለበት። ክብር ለኢየሱስ ክርስቶስ። ስለዚህ ያለንበት የመንፈሳዊ ህይወት የምናውቀው እኛ ነው። ያለንበት የጸሎታችን የጸሎት ህይወታችን የቃል ህይወታችን የምናውቀው ከሰዎች ጋር ያለንን ፍቅር የምናውቀው እኛ ነን። ምናልባት ቂም ይኑረን አይኑረን የምናውቀው እኛ ራሳችን ነን። ክብር ለኢየሱስ ክርስቶስ። ለዚህ ነገር አገልጋዩ ተጠያቂ አይሆንም። ለዚህ ነገር ቤተ ክርስቲያን፣ ለዚህ ነገር ጓደኛችሁ፣ ለዚህ ነገር ማንም ተጠያቂ አይሆንም። ክብር ለኢየሱስ ክርስቶስ። እግዚአብሔር መጥቶ ሲጠይቅ የሚጠይቀው ማንን ነው? እያንዳንዳችሁን ይጠይቃል። እያንዳንዳችንን ይጠይቃል። ክብር ለኢየሱስ ክርስቶስ። ስለዚህ ይሄንን ትውልድ በምን እመስለዋለሁ አለ። ሀዘን ጊዜ አያዝም፣ ደስታም ጊዜ አያዝም። ክብር ለኢየሱስ ክርስቶስ። ስለዚህ ሰው ኢየሱስ ክርስቶስ እንዳለው ኃጢአት ሲመጣ፣ ውድቀት ሲመጣ፣ አንዳንድ ነገር ሲመጣ ሰው ካላዘነ ንስሐው ትክክለኛ አይደለም። መልእክቱ እሱ ጋር በቃ ሰምቶታል፣ አሚን ብሏል። ሐዋርያ ጳውሎስ ልክ እንዳለው ዝም ብሎ በቃ አሚን እንዲሉ ሳይሆን ይሄ ሁሉ የተስፋ ቃል ካለን እግዚአብሔር እንደዚህ ከተናገረን ጥሩ ጥሩ ትንቢት እንደዚህ ካለ እኛ በቅድስና ልንመላለስ ይገባልናል። ክብር ለኢየሱስ ክርስቶስ። ማቴዎስ ወንጌል ምዕራፍ ሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ሉቃስ ወንጌል ምዕራፍ 16 19 ጀምሯል። ቀይሕ ክዳንን ክቡር ቦፍታን ዝኽደን ኩሉ መዓልቲ ቃልና ጋይ ዘዝሕጎስ ሃብታም ሰብኣይ ነበረ። ኣልኣዛር ንስሙ ድኻውን ንቁስሊ ተወሪሱ ኣብ ደጊ ይወድቕ ነበረ። ካብቲ ካብ ማኣዲ እቲ ሃብታም ዝወድቕ ርፍራፍ ክፀግብ ድማ ሃረር ይብል ነበረ። ኣኽላባት እናመፁ ከዓ ቁስሉ ይልሕሱ ነበሩ። ኮነ ድማ እቲ ድኻ ምስ ሞተ መላእኽቲ ናብ ቆቕፊ ኣብርሃም ወሰድዎ። እቲ ሃብታም ከዓ ሞተ ተቐብሮ ኣብ ሲኦል ኣብ ስቓይ ኮይኑ ዓይኒ ቋ ሓቢሉ ንኣብርሃም ኣብ ርሑቕ ንኣልኣዛር እውን ኣብ ርሑቕ ፍርአየ ፀዊዑ ኸዓ እዋቦይ ኣብርሃም በዝሃልሓ ተዝስቀለኹምዎ መዓረኒ ኣንፍያ ፃብዑ ኣብ ማይ ተሚዑ ልሳነ ተዝሕለለይ ንኣልኣዛር ስደደለይ ብሎ። ኣብርሃም ግና ወደይ ንስኻስ ብሂወትካ ከለኻ ተድላኻ ከም ተቐበልካ ኣልኣዛር ድማ ከምኡ መከራ ከም ዝፀገበ ዘርጥም ሕጂ ግና ንሱ ኣብዘ ይፀናናዕ ንስኻ ድማ ተሰጠ። ምስናይ ዝኩሉ ድማ እቶም ካብዚ ናብኻትኩም ክሓልፉ ዝደልዩ ምእንቲ ከይክእሉ ኣብኡ ዘለውን ናባና ከይሳገሩስ ኣብ መንጎና ንመንጎኹምን ዓብይጋ ክተገይዎ ኣሎ ክሉ። ክብር ለኢየሱስ ክርስቶስ። ደግሞም ኢየሱስ እንዲህ ኣለ፣ ሐምራዊና ቀጭን በፍታ የለበሰ በየቀኑም በተድላ ደስታ የሚኖር አንድ ሀብታም ሰው ነበረ። በአንጻሩም መላ ሰውነቱ በቁስል የተወረረ አንድ አልዓዛር የሚባል ድሃ በዚህ ሀብታም ሰው ደጃፍ ይተኛ ነበር። ከሀብታሙም ሰው ማዕድ የወደቀውን ፍርፋሪ እንኳ ሊመገብ ይመኝ ነበረ። ውሾችም ሳይቀሩ መጥተው ቁስሉን ይልሱት ነበር ይላል። ቁጥር 25 ላይ ደግሞ ሲናገር አብርሃም ግን እንዲህ አለው፣ ልጄ ሆይ አንተ በምድራዊ ሕይወት ዘመን መልካም ነገሮችን እንደተቀበለ አልዓዛር ደግሞ ክፉ ነገሮችን እንደተቀበለ አስታውስ። አሁን ግን እርሱ እዚህ ሲጽናና አንተ በስቃይ ትገኛለህ ብሎ አለው ይላል። ክብር ለኢየሱስ ክርስቶስ ይሁን።
ኢየሱስ ክርስቶስ ይሄንን ምሳሌ ሚነግራቸው በጣም ሰዎች በመድራዊ ህይወታቸው ሁሉ ጊዜ ደስተኛ ሆነው ሚኖሩ ሰዎች ሁሉ ጊዜ በጣም በደስታ በተድላ የሚኖሩ በምንም ምንም በሚመጣ ሰዎች ሲሰቃዩ ዳ ሲሆኑ ሰዎች የሚበሉትን ነገር ሲያጡ ሳይያዝኑ ሁሌ በደስታ የሚኖሩ ኃጢያት ወደነሱ ሲመጣ በኃጢያት የተነሳ ውድቀት ለቤተክርስቲያን ሲመጣ ውድቀት ለራሳቸው ሲመጣ በጣም ይከፋል መንፈሳዊ ነገራቸው እየወደቀ ሲመጣ የሚያዝኑ ሰዎች በቃ ምንም እንደዚህ አይነት ነገር እየተፈጠረ ምንም ማዘን የማይሰማቸው ሰዎች ሁሉ ጊዜ ደስ ብሏቸው ባላቸው ሀብት ባላቸው ነገር እየተክራሩ ስለሚኖሩ ሰዎች ነው ይሄን ምሳሌ የተናገረው ክብር ለኢየሱስ ክርስቶስ ይሁን አሜን ተመልከቱ ምን አይነት ነገር እንደሆነ አንተ ሁሉ ጊዜ መልካም ነገሮችን ተቀብላል ሁሌ በደስታና በተድላ ትኖር ነበር አለው አብርሃም በኋላ ሲመለስለት ይሄ ሰውዬ በጣም በጣም የሚገርመው ወደታች ስንመለከት አብርሃምን ምን አለው እባክህን ራራልኝ አላዛር በጣቶቹ ውሃ ነክሮ በቃ ምላሴ ላይ እንዲያንጠባጥብ እባክህን ራራልኝ ንገረው ብሎ አለ ይላል ተመልከቱ ይሄ ሰው በህይወት ዘመኑ ሁሉ ለድሃ ያራራ ነው መጽሐፍ ይሄኛው ሰውዬ ልክ መጽሐፍ ቅዱስ ሲናገር ያ ጠፍቶ የሄደው ንብረት አካፍለኝ ብሎ የሄደው ሰው ምን ይላል መጽሐፍ ቅዱስ ሲናገር አሳማ ከሚበላው አሰር ከሚባል ምግብ ሊበላ ይመኝ ነበር ይላል ነገር ግን አሳማዎች በቃ የማያስበሉ አይነት ስለሆኑ በቃ እየተመኘ እንኳን ሊበላ አልቻለም ክብር ለኢየሱስ ክርስቶስ ይሁን እዚህ ጋር ሄዳ በቤቱ ደጃፍ ተኝቶ ከሱ የሚወድቀውን ፍርፋሪ ሊበላ ይመኝ ነበር ይላል ይሄ ሰው ሁሌ በደስታ ሁሌ በተድላ የሚኖር ሰው ነው ለድሃ ምንም ፈጽሞ ማያስብ ማይራራ ሰው ነው ግን በአብርሃም እቅፍ ሲያየው ምን አለ እባክህን ራራልኝ አለ ያላደረገውን ምህረት አሳይቶ አያውቅም ግን ዛሬ ምን ይጠይቃል ምህረት ይጠይቃል ሰዎች በቃ ልክ መጽሐፍ ቅዱስ እንደሚለው ሰዎች የሚያጥፉት ሁሉ ጊዜ የዘሩትን ነው ምህረት ስላላሳየ ጨካኝ ሰው ስለሆነ እዛ ጋም ስንመለከት ኖ በመካከላችን ገደል አለ በቃ አለ ፍርፋሪ በቃ እዛ ጠግቦ በልቶ የሚኖር ሰው ዛሬ ግን ከአላዛር እጅ የሚንጠባጠበውን ውሃ ሁሉ ፈለገ ክብር ለኢየሱስ ክርስቶስ ዘመኑ ሁሉ በደስታ ነው ለሱ ምንም አይነት ነገር ቢመጣ ለሱ የሚበላው የሚጠጣው የሚለብሰው ነገር ካለው ገንዘብ ካለው በምንም ነገር አያዝንም ይሄ ሰው ስለዚህ ፍጻሜው የት ሆነ ሲኦል ሆነ በቃ ማይመጣበት ገደል ያለበት ወደዚህ ወደ አብርሃም እቅፍ የማይመጣበት ቦታ ሆነ ምክንያቱም ስለ ኃጢያቱ አያዝንም ስለሚመጣው ውድቀት ምንም ነገር አይሰማውም ስለዚህ ሰዎች በኃጢያታቸው ካላዘኑ እውነተኛ ንስሐ የለም በቤተ ክርስቲያን ውስጥም ዛሬ ብዙ ጊዜ ደጋግመን ስንንሳ ስንገባ በእውነት አዝነን ከልባችን ተጸጽተን ንስሐ ከገባን እውነተኛ ንስሐ ነው ክብር ለኢየሱስ ይሁን ከዛ ደግሞ መልሰን ያንን ነገር ትተን እንደገና ደግሞ ለሌላ ነገር ስትራይፍ ካረግን ክብር ለኢየሱስ ክርስቶስ ይሁን ስለዚህ ይሄ ሰው ሁሌ ኑሮ በደስታ ነው ምንም ነገር የሚወቀስበት ነገር የለም ምንም የሚያዝነው ነገር የለም ሁሌ ህይወቱ ደስታ ነበር ግን ይሄንን አላዛርን ደሃውን ሰውዬ ደግሞ ስንመለከት ምን አደረገ ይላል መጽሐፍ ቅዱስ ሲናገር የሚተኛው ከዛ ሀብታም ደጅ ነው የሚተኛበት ምክንያት እዛ ሀብታም ስለሆነ የሚወድቅ ፍርፋሪ ካለ ብሎ ሊበላ ነው ሁሌ በአዘን ነው የሚኖሩት ውሻዎች እንኳን እየመጡ በቁስል ተወሮ ነበር ይላል ምን ይልሱት ነበር ይላል ክብር ለኢየሱስ ክርስቶስ ይሁን ስለዚህ እሱ በአዘን የሚኖር ሰው ስለሆነ እግዚአብሔርን ሁሉ ጊዜ የሚጠራ ሰው እግዚአብሔርን ስለሚመጣው ኃጢያትን በቃ የሚያዝን ሰው ነበር ምክንያቱም እስራኤላውያን ምን ብለው ያምናሉ ሰዎች እውር ሆነው ከተወለዱ አንዳንዴ እንደውም ወደ ስተትም ይወስዳቸዋል እውር ሆነው ከተወለዱ ኃጢያት ነው ለምጽ ከሆነ ኃጢያት ነው በርግጥም እግዚአብሔር በእንደዚህ አይነት መቅጣት ሰዎችን ይቀጣ ነበር በወቅቱ ስለዚህ ይሄ ሰውዬ የሚያስበው ሁሌ እንደዚህ አይነት ህይወት የምኖረው ከኃጢያቴ የተነሳ ነው ይላል እያዘነ ምን የሚያረክ ሰው ነው ማለት ነው ንስሐ የሚገባ ሰው ነው ማለት ነው እግዚአብሔርን ሁሉ ጊዜ የሚጣራ ሰው ነው ማለት ነው ክብር ለኢየሱስ ክርስቶስ ይሁን አሜን ስለዚህ መጨረሻ ላይ ምን ሆነ ይላል ወዛ በቃ መንገድ ላይ ተኝቶ የነበረው ሰውዬ ወደ አብርሃም እቅፍ ተወሰደ ይላል ክብር ለኢየሱስ ክርስቶስ ይሁን ስለዚህ በክርስትና ህይወታችን ስንኖር ሁሉ ጊዜ ምንም መንፈሳዊ ችግር እንደሌለ መንፈሳዊ ውድቀት እንደሌለ በቃ መንፈሳዊ ድካም እንደሌለ ዝም ብሎ ሰዎች በደስታ ብቻ የሚመላለሱ ከሆነ መንፈሳዊ ህይወታቸውን በርግጥ አልተረዱም ማለት ነው ሰዎች ክብር ለኢየሱስ ክርስቶስ ይሁን ሰዎች ሲወድቁ ሰዎች በቃ መንፈሳዊ ነገራቸው እየቀዘቀዘ ሲመጣ እውነተኛ ክርስቲያኖች ከሆኑ የተነኩ ክርስቲያኖች ከሆኑ ምን ይሆናሉ በጣም ያዝናሉ ክብር ለኢየሱስ ክርስቶስ ይሁን
ከዚህ የተነሳ ንሳ መግባት ጀምራሉ። ከዚህ የተነሳ በቃ እግዚአብሔር ሆይ አስበኝ ብሎ ማለት ጀምራሉ። ጉዳዩ ኃጢአት የመስራትና ያለ መስራት ጉዳይ አይደለም። ኃጢአት ሰዎች ከሰሩ በኋላ እግዚአብሔርን ካሳዘኑ በኋላ ሰዎችን ካሳዘኑ በኋላ ዝም ብሎ በደስታ ሚኖሩ ከሆነ ከባድ መንፈሳዊ ውድቀት ውስጥ አሉ ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ለዚህ ነው ጌታ ኢየሱስ የሚያዝኑ ብፁዓን ናቸው አለ። መጽናናትን ያገኛሉ። ሉቃስ ላይ ደግሞ ሲናገር የሚስቁ አለ በኋላ ያለቅሳሉ አለ። በቃ ዝም ብለው የሚስቁ ምንም እንዳልተፈጠረ ያሉ፣ በተለይ ወቅቱን ስናየው እስራኤልን በጣም ከባድ መንፈሳዊ ውድቀት ውስጥ አሉ። ለዚህ ነው ደቀ መዛሙርት ራሳቸው ኢየሱስን ቢከተሉትም ቢከተሉትም መጨረሻ ላይ ኢየሱስ ሊሄድ ሲል ምን ብለው አሉት ይላል። እግዚአብሔር ከኃጢአት የተነሳ አሳልፎ እንደሰጣቸው ስለሚያውቁ ለሮማውያን የእስራኤልን መንግስት መቼ ነው የምትመልሰው አሉ። ሀዘን ለካ በውስጣቸው አለ። ስለ ሀገራቸው ያዝኑ ነበር እነዚህ ሰዎች። ክብር ለኢየሱስ ክርስቶስ ይሁን። ሮሜ ምዕራፍ 9 ላይ ከቁጥር 1 ጀምሮ ባሲ እጅ ነው ክርስቶስ ኢየሱስ ወደው ኩነኔ ይባላል። ሮሜ ምዕራፍ 9 ነው 9 አነ ብዙሕ ጓህን ዘይባትኽ ስቃይን ኣብ ልበይ ከም ዘሎኒ ሕሊናይ ብመንፈስ ቅዱስ ይምስክረለይ ኣለኹ። ብክርስቶስ ሓቂ ይብል ኣለኹ ኣይሕሱን። ኣነ ብርእሰይ ምእንትቶም ብስጋ ኣሕዋተይን ኣዝማረይን ውጉዝ ኮይነ ካብ ክርስቶስ ክፍለ ምደለኹ። ደቂ እስራኤል እዮም እሞ ውልድነትን ክብርን ኪዳንን ምሕጋግ ሕግን ምግልጋል ኣምላኽን ተስፋ እናታቶም እዩ። ኣቦታት ከዓ እናታቶም እዩ። ክርስቶስ እውን ብስጋ ኻባታቶም እዩ። ንሱ ንዘለዓለም ብሩኽ ኣምላኽ ልዕልኹን እዩ። ኣሜን። በክርስቶስ ሆኜ እውነትን እናገራለሁ፣ ኣልዋሽም፣ ህሊናይም በመንፈስ ቅዱስ ይመሰክርልኛል። ታላቅ ሐዘንና የማያቋርጥ ጭንቅ በልቤ አለ። ለወገኖቼ ስል ስለ ወንድሞቼ እኔ ራሴ የተረገምኩና ከክርስቶስ ተለይቼ የተጣልኩ እንድሆን እንኳ እወድ ነበረ እያለ ይናገራል። ክብር ለኢየሱስ ክርስቶስ ይሁን። ሐዋርያው ጳውሎስ እግዚአብሔር ለአሕዛብ ምን አድርጎ የሾመው ሰው ነው? የለየው ሰው ነው። ከእናቱ ማፀን ጀምሮ ሐዋርያ አድርጎ የሾመው ሰው ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ የሚያገለግለው አሕዛብ ነው። ጥሪው ለአሕዛብ ነው። እሱ ደጋግሞ ብዙ ቦታ እንደሚናገረው ግን በውስጡ ምን ነበረብኝ ይላል። በጣም ከባድ ሐዘን ነበረብኝ፣ የማያቋርጥ ጭንቅ በውስጤ አለ ይላል። እስራኤላውያንን ወገኖቹን ሲያስብ ክብር ለኢየሱስ ክርስቶስ ይሁን። ከባድ ሐዘን በውስጤ አለ ይላል። በቃ እስራኤላውያን ናቸው እነሱ። ኪዳንም የሕግም መሰጠት መለኮታዊ ክብር ሁሉም ነገር እነዚህ ነገሮች ለእስራኤላውያን ናቸው። አባቶች የተባሉት በመጽሐፍ ቅዱስ ምናቃቸው የእምነት አባቶችም ሁሉም እነሱም ከእስራኤል ነው የመጡት። ይሄ ብቻ አይደለም፣ ጌታችን ኢየሱስ ክርስቶስ እንኳን የመጣው ከምንድን ነው አለ? ከነሱ ነው የመጣው። ክብር ለኢየሱስ ክርስቶስ ይሁን። ነገር ግን ይሄ ሁሉ ክብር አግኝተው ይሄ ሁሉ ነገር ሆኖ እነሱ ምን አድርገው ነበረ? ቀድሞ ነቢያትን እንደገፉ እንደገደሉ አሁንም ኢየሱስ ክርስቶስን ገፍተውታል። ወንጌልን አንቀበልም ብለዋል። ሐዋርያትን፣ ወንጌል ሰባኪዎችን ሁሉ ምን ያደርጋሉ? ይገፋሉ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ከዚህ ነገር የተነሳ በቃ ሐዋርያ ጳውሎስ ጥሪ የተጠራው ለአሕዛብ ነው፣ ግን ለአገሩ ሕዝብ ለወገኖቹ ለእስራኤላውያን ከባድ ከባድ ጭንቀት ሐዘን የማያቋርጥ ክብር ለኢየሱስ ክርስቶስ ይሁን እንደዛ አለብኝ ብሎ ይላቸዋል። ክብር ለኢየሱስ ክርስቶስ ይሁን። ተመልከቱ፣ አያችሁ፣ እንደዚህ አይነት ሰዎች ሲበዙ ሁል ጊዜ ለምድር የሚቃትቱ የሚማልዱ ሰዎች ይመጣሉ። በቃ ለምድር ብዙ ጊዜ ምናልባት ብዙዎቻችን የምናደርገው አንዳንዴ ራሴን የምታዘባለው ልክ ችግር አገራችን ላይ ሲመጣ ሰው ሁሉ ጾም ጸሎት መያዝ ይጀምራል። ሰው ሁሉ በቃ ወደ ጸሎት ይገባል። ያ ነገርም ጥሩ ነው። ነገር ግን እንደ ሐዋርያው ጳውሎስ አይነት በቃ በልባቸው ስለ አገራቸው ስለ ሕዝባቸው የከበደ ነገር ያላቸው ሰዎች ሁል ጊዜ ስለ አገራቸው ይማልዳሉ፣ ሁል ጊዜ ስለ አገራቸው ይጸልያሉ። ክብር ለኢየሱስ ክርስቶስ ይሁን። ይሄ ሁሉ ክብር ተሰጥቷቸው ይሄ ሁሉ ነገር ኖሮ ኢየሱስ ክርስቶስን መቀበል የሚችሉት እነሱ ነበሩ። መጽሐፍ ቅዱስ በእጃቸው ነበረ። የተስፋው ቃል እነሱ ጋር ነበር ያለው። ይሄ ሁሉ ነገር ግን ሆነው ኢየሱስ ክርስቶስን ሪጀክት አደረጉት። ኢየሱስ ለሞት ታልፎ እንዲሰጥ ለአሕዛብ አሳልፎ ሰጡት። ከዚህ የተነሳ በጣም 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 አዘነ ሐዋርያ ጳውሎስ። ሁል ጊዜ አለ ይሄ ነገር፣ በቃ አንድ ወቅት ያዘነበት ሐዘን አይደለም። ሁሌ በውስጡ የማያቋርጥ ነገር አለ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። እዛ በታች ሲገልጠው ምን ይላል?
በቃ እነሱ ከስጋ ከአብርሃም የተወለዱት ሁሉ የአብርሃም ልጆች አይደሉም እነሱ የአብርሃም ልጅ ነን ይላሉ መጥምቁ ዮሐንስ አንድ ጊዜ ሲሰብክ መጣው ምናሉ እየሰበከ ያለ ንሳ ግቡ ሲል ኖኖ አሉ እነሱ መጣው ተኩራርተው ቆመዋል በልባቹ አብርሃም አባት አለን አትበሉ አላችሁ ኖኖ በልባቹ አብርሃም አባት አለን ይያላችሁ ወደዚህ ወደ ጥምቀቱ አትምጡ አላችሁ እንደዚህ አይነት ሰዎች ናቸው እግዚአብሔር ግን ያዛ ሙላት እስኪመጣ ሐዋርያ ጳውሎስ እንዳለው ያዛ ሙላት እስኪመጣ በቃ ተቷቸው ነበር ክብር ለኢየሱስ ክርስቶስ ሐዋርያ ጳውሎስ ይሄንን ስለሚያቅ ሁሉ ጊዜ ሀዘን ነበረበት ይላል ስለዚህ ሀዘን ስለነበረበት ስለ እስራኤላውያን ሁሉ ያስባል መጽሐፍ ቅዱስ ሲናገር ሙሴም እንደዛ ነው ልክ በቃ ሐዋርያ ጳውሎስ ምን ብሎ አለ እኔ እንደው በቃ ከዚህ ከክርስቶስ መንግስት ተለይቼ እስራኤላውያን ቢድኑ እመኝ ነበር አለ በቃ እመኝ ነበር እኔን እንደው እግዚአብሔር ትቶይ እስራኤላውያን ሁሉ እንኳን ቢመር እንደዚህ እንኳን ድረስ እመኝ ነበር አለ ክብር ለኢየሱስ ክርስቶስ ይሁን ሙሴም አንድ ጊዜ ስንመለከት እስራኤላውያን ጣዖት ሰርተው ሲያመልኩ በቃ እግዚአብሔር በጣም ተቆጣ ሙሴም በጣም አዝኖ ነበርና በማግስቱ ምን ብሎ አላቸው ይላል እስቲ ሄጄ እግዚአብሔር ጋር በቃ ኃጢአታችሁን ማስተሰረይ ከቻልኩ ምናልባት ሄጄ እግዚአብሔር ጋር እጸልያለሁ እናንተ በዚህ ቆዩ ብሎ ሄደ ይላል መጽሐፍ ቅዱስ ሲናገር ሲጸልይ ያለው አንድ ነገር ነበር እግዚአብሔር ሆይ በደላቸውን ኃጢአታቸውን ይቅር በል ያለበለዚያ ይቅር ማትል ከሆነ እኔን በቃ ከህይወት መዝገብ ምን አድርገ ደምስሰኝ ስሜን አለ ይላል ተመልከቱ ሰው በቃ ሙሴ ልክ እንደ ጳውሎስ ልቡ ላይ የህዝቡ ኃጢአት ከብዶበት ነበር ክብር ለኢየሱስ ክርስቶስ እውነት በትክክል የእግዚአብሔር መንፈስ ያለበት ሰው እንደዚህ ነው የራሱ እንኳን ህይወት ባይሆን ለቤተ ክርስቲያኑ ውድቀት ለአገልጋዮቹ ውድቀት ለህዝቡ ውድቀት ሁሉ ጊዜ የሚያዝን የሚያለቀስ ሰው ይሆናል ክብር ለኢየሱስ ክርስቶስ ካልሆነ ሰው ምክንያት እየሰጠ ቢኖር ምክንያት በእጁ ያለው ታንጀብል ትክክለኛ እውነተኛ ምክንያት እንኳን ቢሆን በርግጥም ቤተ ክርስቲያኑስ ፍቅር ቢጠፋ ክብር ለኢየሱስ ክርስቶስ ቤተ ክርስቲያኑስ ፍቅር ቢጠፋ ሁሉም ነገር ቢሆን ሰዎች ግን ዝም ብለው ይያሩ የሚመላለሱ ሆነ ምንም እነኛ ሰዎች መረጃ ቢያቀርቡም ብዙ ነገር ቢያደርጉም ለቤተ ክርስቲያንም አይጠቅሙም ለራሳቸውም አይጠቅሙም ምንም ፍሬ አያመጣም ክብር ለኢየሱስ ክርስቶስ ስለዚህ ምን ልናደርግ ይገባል በልባችን ውስጥ አዘን በልባችን ውስጥ ለእንደዚህ አይነት ነገር ምንም የማይሰማን ሆነ በእግዚአብሔር ፊት ወድቀን እግዚአብሔር ሆይ ከድንዳኔ ህይወት አውጣን ብለን ልንል ይገባል ክብር ለኢየሱስ ክርስቶስ ሐዋርያ ጳውሎስ የማያቋርጥ ጭንቀት ጭንቅ ነበረብኝ አለ መጽሐፍ ቅዱስ ላይ ስንመለከት ጌታችን ኢየሱስ ክርስቶስ የራሱ የሆነ ኃጢአት የለበትም መቼስ ብዙ ሐዘን እዚህ ምድር ላይ የምንመለከተው ሐዘን ከምን የተነሳ ነው ከኃጢአት የተነሳ የሚመጣ ነው ሰው ራሱን በቃ ችግር ውስጥ የሚከተው ከኃጢአት የተነሳ ነው የኃጢአት ውጤት ነው ለአዳምም እንደተባለው ክብር ለኢየሱስ ክርስቶስ መጽሐፍ ቅዱስ ግን ኢሳይያስ 53 ላይ ሲናገር ጌታችን ኢየሱስ ክርስቶስን ምን ብሎ ይናገራል ኤማኖፍ ሶሮ ይላል ሐዘንን የሚያክሰው ነው ይላል በቃ በቁጥር 3 ላይ እናንብበው በጣም ደስ ይለኛል ለያሳብ ኢሳይያስ 53 ደግዌንም የሚያክ ነው ይላል ሶስትና 11 ነው نعوغن بسبب دبويني بعال سغاي بحمام لدي كنتا قميو قصوم زبولو بلو سب توالدي نحناون قلقوا ايقوا زميو قطر اسران اما نفسو غري كتاقبوني اتي تصادق باريا بفلتاتو نووز حاد كتاقب اواسا اونجما بعال خطوري كبر لي يسوس كرستوسو من الى بسووش يتناقى يتتألا يهمام سو سكايم يالتليو نبرا الى بسووش يتتألا የህማም ሰው ስቃይም ያልተለየው ሰው ነበር ይላል እንግሊዘኛው መጽሐፍ ቅዱስ ኤማኖፍ ሶሮ ነው ማለት ምን ማለት ነው አንዳንድ ሰው ኤማኖፍ እንትን ኤማኖፍ ጋር ኤማኖፍ እንደሚባለው ኢየሱስ ክርስቶስ ደግሞ የሐዘን ሰው በመባል የሚታወቅ ሰው ነበር ይላል ከነሱ ጋር ሲደሰት ከነሱ ጋር ብዙ እንትን ሲሆን የማይታይ ነው ጌታችን ኢየሱስ ክርስቶስ ከኃጢአት የተነሳ የመጣ አይደለም ነገር ግን ትውልዱ ላይ እስራኤላዊ ያለ የሚያየው ነገር መእግዚአብሔር ልኮት ሳለ እግዚአብሔር መልእክት ልኮላቸው ሳለ የማይቀበሉ ከመሆናቸው የተነሳ ጌታችን ኢየሱስ ክርስቶስ በቃ ልክ ኤማኖፍ ሶሮስ ከሚባል ድረስ በጣም ያዘን ሰው ተደርጎ ይታይ ነበር ክብር ለኢየሱስ ክርስቶስ መንፈሳዊ ከፍታ አስካልመጣ
سوچ منفساوي لممداچو انددروق اسكالونه بسطقام انجليزيناو مصحف قدوس acquainted with بقى ديپ يونه غريف بقى فاميليير يونه يلال بتام كباد حزن فاميليير نو ليسوس كريستوس فاميليير هونو ينورال بهوت زمنو كله سينور بندزي عينت حزن بندزي عينت چنق يمينور نبره جيتا يسوس كريستوس بلو يناغرا كبر ليسوس كريستوس ስለዚህ ሰዎች ኃጢያት ይያለ ሰዎች መጥፎ ለመምድ ይያለ ዝም ብለው ደስተኛ ቢኖሩ ችግር ውስጥ ነው ያለነው ማለት ነው ክብር ለኢየሱስ ክርስቶስ ይሁን መጽሐፍ ቅዱስ ሲናገር ምን ይላል ኢየሱስ ክርስቶስ ጌተሰማኒ ላይ መጣና ደቀ መዛሙርቱን 11ን ደቀ መዛሙርት ይዞ ሄደና አንድ ነገር አላቸው እናንተ በዚህ ቆዩ እኔ በቃ ወደዛ ሄጄ እስከጸልያለ ከዛ ጴጥሮስን ዮሐንስና ያዕቆብን ይዞ ሄዶ ምን ማድረግ ጀመረ ይላል መጽሐፍ ቅዱስ ሲናገር ሊያዝንና ሊተክዝ ጀመረ ይላል ሊያዝን ጀመረ ሊተክስ ጀመረ እዚህ እናንተ ጸልዩ ብሎ ሄዶ ሊያዝን ሊተክስ ጀመረ ምክንያቱም እየመጣ ያለው ነገር ከባድ ነገር ነው ሞት ከፊቱ መጥቷል ሰዎች ደቀ መዛሙርት የሚወዱት ወዳጆቹ በብዙ ነገር ያልተለዩት አሁን ተተውት ሊሄዱ ነው በቃ በሚስማር ሊቸነከር ነው መስቀል ላይ ሊሰቅሉት ነው ክብር ለኢየሱስ ይሁን ሊዘብቱበት ነው ሊተፉት ነው ለሰው ልጆች ኃጢያት ብቻ ይመስላችሁ ኢየሱስ ክርስቶስ እዛጋም ይሁን ከባድ ነገር ሰው ልጅ በሚባል ላይ የሚያልፍ ከባድ ነገር ጌታ ኢየሱስ ክርስቶስ ላይ ሊያልፍ ነው በዚህ ሰዓት በቃ ያለው ስለዚህ ሊያዝን ሊተክስ ጀመረ ጸሎቱንም ስንመለከት በቃ በጣም ያጣጣረ ሲጸልይ ይላል ክብር ለኢየሱስ ክርስቶስ የሚያበረታ መልአክም መጣ ይላል እንደውም ሲጸልይ ምን ብሎ ተናገረ ይላል መጽሐፍ ቅዱስ ሲናገር ቢቻልህስ ይላል አንዳንዱ ትርጉም ደግሞ ፈቃድ ቢሆን እቺ ጽዋ እኔ ሳልጠጣት ተለፍ በቃ አለኝ ክብር ለኢየሱስ ክርስቶስ ይሁን ጌታችን ኢየሱስ ክርስቶስ የሚያልፍበት ነገር የሚያሳዝን ነገር ስለሆነ ነው የሚያስተክዝ ነገር ስለሆነ ነው እንደዚህ ሆኖ ኢየሱስ ክርስቶስ ጌታ ነው ስለዚህ እኛም እንደዚህ አይነት መንፈሳዊ ህይወት ልንለማመድ ይገባል ክብር ለኢየሱስ ክርስቶስ ይሁን ሰዎች ካላዘኑ በስተቀር እነተኛ ጸሎት ሰዎች ካላዘኑ በስተቀር ምልጃ ለሰዎች ሊያደርጉ አይችሉ ሰዎች ካላዘኑ በስተቀር በቃ ንስሐ ትክክለኛ ሊገቡ አይችሉ ሊጸጸቱ አይችሉ ሰዎችን ኡነት በኡነት ቀርበው ይቅርታ ሊጠይቁ አይችሉ ሰዎች ካላዘኑ በስተቀር ስለዚህ የሚያዝኑ ብፁዓን ናቸው አለ ኢየሱስ ክርስቶስ ኤማን ኦፍ ሶሮስ ከሚባል ድረስ ሐዘን በቃ በእንደዚህ አይነት ህይወት ይታወቅ ነበር ክብር ለኢየሱስ ክርስቶስ ለዚህ ነው በቃ ከሞት ከተነሳ በኋላ ካረገ በኋላ በቃ ሁሉ በሰማይም በምድርም ከምድርም በታች አሉት ሁሉ በቃ ለእግዚአብሔር አብ ክብር በቃ ኢየሱስ ጌታ ነው እስኪሉ ትልቅ ስም እስኪሰጣው የደረሰው ኢየሱስ ክርስቶስ ልክ ራሱ እንደሰበከው የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ተብሎ እንደተጻፈው በእንደዛ አይነት ነገር አዝኖ ስላለፈ ነው ክብር ለኢየሱስ ክርስቶስ ይሁን ኢየሱስ ክርስቶስን ሌላ ቦታ ስንመለከት ደቀ መዛሙርትን ሁለት ሁለት አርጎ ላካቸውና ይላል መተው በቃ ነገሩ በስሜ አጋንንት እንኳን ተገዙልናል አይ በቃ በስሜ አጋንንት ስለተገዛላችሁ ሳይሆን ስማችሁ በህይወት መዝገብ ስለተጻፈ በዚህ ደስ ይበላችኋልና መጽሐፍ ቅዱስ ሲናገር በጣም በመንፈሱ ሐሴት አደረገ ይላል ደስ አለው ኢየሱስ ክርስቶስ በቃ እየመጣለት አላማ እየተሳካለት ነው ገና ባይሞትም በቃ ፈሪ ያዘለት ነው ስለዚህ አባቱ ያለ በቃ ከሌሎች ከነኚ በቃ ከሌሎች ሰውረ ለነዚህ ህፃናት ይሄንን ሚስጥር ስለገለጠ አመሰግናለሁ ብሎ በመንፈሱ ሐሴት አደረገ ይላል ክብር ለኢየሱስ ክርስቶስ ይሁን ስለዚህ መጽሐፍ ቅዱስ ያዘን ጊዜ ያለ የለቅሶ ጊዜ ያለ በቃ እንደገና የሳቅ የደስታ ጊዜ ያለ ብሎ ሲል አለ ክብር ለኢየሱስ ይሁን የጊዜ ጉዳይ ነው በህይወታችን እነዚህ ነገሮች በትክክለኛው ሰዓት ሊፈራረቁ ይገባል ልናዝን በሚገባን ሰዓት ምንደሰት ከሆነ ልንደሰት በሚገባን ሰዓት ደግሞ ምናዝን ከሆነ ችግር ነው ማለት ነው ክብር ለኢየሱስ ክርስቶስ ይሁን ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ይታወቅ ነበር ክብር ለኢየሱስ ክርስቶስ ይሁን ሕዝቅኤል ምዕራፍ 9 ላይ ከቁጥር 1 ጀምሮ አው ካንድ ጀምሮ እስከ 4 ያለው ነው ከዚያም እኔ እየሰማው ከፍ ባለ ድምጽ ያንዳንዳቸው በእጃቸው የጦር መሳሪያ ያዙ ከተማይቱንም የሚቀጡ ወደዚህም ጡ ብሎ ከፍ ባለ ድምጽ ጮኸ እኔም አጥፊ የሆነ የጦር መሳሪያ በእጃቸው ያዙ 6 ሰዎች በሰሜን አቅጣጫ ካለው ከላይኛው በር መጡ ከነርሱም ጋር ቀጭን በፍታ የለበሰ በጎኑም የጽፈት ዕቃ ማህደር ያነገበ ሰው ነበር እነርሱም ገብተው በናሱ መሰዊያ አጠገብ ቆሙ በዚያም ጊዜ የእስራኤል አምላክ ክብር ከነበረበት ከኪሩብ በላይ ተነስተው ወደ ቤተ መቅደሱ መድረክ ሄደ እግዚአብሔርም በፍታ የለበሰውን በጎኑም የጽፈት ዕቃ ማህደር ያነገበውን ሰው ጠራ እግዚአብሔርም በኢየሩሳሌም ከተማ ሂድ
ሁሉ ሂድና በውስጧ ስለተሰራው ጸያፍ ተግባር ሲያዝኑና ሲያለቅሱ በነበሩ ሰዎች ግንባር ላይ ምልክት አድርግ አለው ይላል። ክብር ለኢየሱስ ክርስቶስ ይሁን። እስቀል እዚህ ጋር ይሄ ነገር በትክክል የተፈጸመ ነገር ሳይሆን እስቀልን እግዚአብሔር እነኚህ ሰዎች ታልፈው ከመሰጠታቸው በፊት እነናፍ ኩደነጾር መተው ከተማውን ከማጥፋታቸው ቤተ መቅደሱን ከማቃጠላቸው በፊት እግዚአብሔር ያሳየው ራእይ ነበር። በዛ ራእይ ላይ ራእይ ያየ ያለ ምን ይላል? ታላቅ ድምጽ በጆሮዬ እኔ እየሰማው ታላቅ ድምጽ ሰማው አለ። እግዚአብሔር በከተማው ኃጢአት ከመዘኑ የተነሳ ምን ብሎ አላቸው ይላል? ሰዎችን እነኚህ 6 የጦር መሳሪያ አጥፊ የሆነ ያዙትን ሰዎች ኑና ወደ ከተማይቱ ቀረቡ የሚል ድምጽ ትልቅ ድምጽ ሰማኝ። ክብር ለኢየሱስ ክርስቶስ ይሁን። ከዛ ኑና ልክ በቃ ለበነሎጥ ጊዜ ልክ በዛ በሶዶምና ጎመራ ሲላክ እግዚአብሔር አንድ ሰው ነበር የላከው። ግብጽም ስንመለከት እግዚአብሔር የላከው አንድ አጥፊ ነበር የላከው። ሁሉም ጋር ስንመለከት ሶሪያ ላይም እግዚአብሔር አንድ ጊዜ እንደዚህ አጥፊ። እዚህ ጋር ግን ኢየሩሳሌም ላይ ስንመለከት ግን ኃጢአታቸው እጅግ በጣም ከመብዛቱ የተነሳ 6 አጥፊዎችን ላከ ይላል መጽሐፍ ቅዱስ ሲናገር። በቃ የእግዚአብሔር ክብር ካለበት ከኪሩቢው ተነስቶ ወደ መድረኩ ሄደ ይላል። ሊወጣ ማለት ነው። በቃ የእግዚአብሔር ክብር እስከሚወጣ ድረስ ከባድ ኃጢአት ነበረ በወቅቱ። ክብር ለኢየሱስ ክርስቶስ ይሁን። ከዚህ የተነሳ እግዚአብሔር ምን ብሏል ይላል? በቃ ከተማይቱን ልታጠፉ ሂዱ። ወደ ታች ስታነቡ ሽማግሌዎች አትበሉ፣ ትልቅ ሰው፣ ትንሽ ሰው፣ ህፃናት፣ ሴቶች፣ ወንዶች አትበሉ፣ ሁሉንም አጥፉ ብሎ አላቸው ይላል። እግዚአብሔር በጣም ያዘነበት ጊዜ ነበረ። ነገር ግን በጣም ደስ የሚለው እግዚአብሔር ምን አደረገ ይላል? ከነዚህ 6 ሰዎች ፊት የሚሄድ አንድ ሰው ነበረ ይላል። የጽፈት መሳሪያ ማህደር ያነገበ ይላል። ሌላው ትርጉም የቀለም ቀንድ የያዘ ሰው ነበረ ይላል። ስለዚህ እነዚህን ሰዎች እንደውም መጨረሻ ላይ ስንመለከት ወደ መሃል ላይ ምን ብሎ ይላቸዋል? 6ቱን ሰዎች እናንተ ከፊት አትሂዱ አላቸው። በቃ ከዚህ የቀለም ቀንድ ከያዘው ሰው ኋላ እየሄዳችሁ ግንባሮቻቸው ላይ ምልክት የሌለባቸውን ሰዎች ሁሉ ግደሉ አላቸው ይላል። በዚህ ጊዜ መጽሐፍ ቅዱስ ሲናገር እስቄል በቃ እኔ እያየው ይላል በራእዩ እግዚአብሔር ሲጠራቸውም አይቷል። እንደገና ደግሞ መግደል ሲጀምሩም አይቶ ሚተርፍ ሰው ያለ አልመሰለውም። ህዝብ ሁሉ በኃጢአት የወደቀበት ኢየሩሳሌም በኃጢአት የገባችበት ጊዜ ነበር። ከዚህ የተነሳ በግንባሩ ወድቆ እግዚአብሔር ወይ ማለት ጀመረ። በቃ ትሩፋንን ለእስራኤል ቅሬታን ሳታስቀር ሁሉ ልታጠፋ ነውን ማለት ጀመረ። ስለ ከተማይቱ በደልና ኃጢአት የሚያዝኑ፣ የሚተክዙ፣ የሚያለቅሱ ሰዎች ላይ ምን አድርግባቸው አለ? ሂድና ምልክት በግንባራቸው ላይ አድርጋለሁ። ስለዚህ እነዚህ 6 አጥፊዎች ከዚህ ሰውዬ ጀርባ እየሄዱ ምልክት የሌለበት ማንም ሰው ይሁን ይገላሉ። ካህናት ይሁኑ የቤተ ክርስቲያን እዚህ ጋር ሲናገር የቤተ መቅደሱ ሽማግሌዎች ነው ጀምሮ የተባሉት። ማንም ሰው ይሁን አገልጋይ ይሁን የማያገለግል ይሁን ጥሩ ሰው ነው ይባል አይባል፣ ነገር ግን የማያዝን ስለ ኃጢአት ምንም የማይሰማው ኃጢአት እየተ